ምዕራፍ 24 እነሆ እግዚአብሔር ምድርን ባዶ ያደርጋታል፣ ባድማም ያደርጋታል፣ ይገለብጣትማል፣ በእርሷም የተቀመጡትን ይበትናል። እንደ ሕዝቡም እንዲሁ ካህኑ፣ እንደ ባሪያውም እንዲሁ ጌታው፣ እንደ ባሪያይቱም እንዲሁ እመቤቷ፣ እንደሚገዛም እንዲሁ የሚሸጠው፣ እንደ አበዳሪውም እንዲሁ ተበዳሪው፣ እንደ ዕዳ አስከፋዩም እንዲሁ ዕዳ ከፋዩ ይሆናል። ምድር መፈታትን ትፈታለች፣ ፈጽማም ትበላሻለች፣ እግዚአብሔር ይህን ቃል ተናግሮአልና። ምድርም አለቀሰች ረገፈችም፣ ዓለም ደከመች ረገፈችም፣ የምድርም ሕዝብ ታላላቆች ደከሙ። ምድርም ከሚቀመጡባት በታች ረክሳለች፣ ሕጉን ተላልፈዋልና ሥርዓቱንም ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። ስለዚህ መርገም ምድርን ትበላለች፣ በእርሷም የተቀመጡ ይቀጣሉ። ስለዚህ የምድር ሰዎች ይቃጠላሉ፣ ጥቂት ሰዎችም ይቀራሉ። የወይን ጠጅ አለቀሰች፣ የወይን ግንድ ደከመች፣ ልባቸው ደስ ያለ ሁሉ ተከዙ። የከበሮው ሐሴት ቀርቷል፣ የደስተኞች ድምፅ ዝም ብሏል፣ የመሰንቆ ደስታ ቀርቷል። እየዘፈኑም የወይን ጠጅን አይጠጡትም፣ የሚያሰክር መጠጥም ለሚጠጡት መራራ ይሆናል። ባድማ የሆነችው ከተማ ፈረሰች፣ ቤት ሁሉ ማንም እንዳይገባበት ተዘጋ። ስለ ወይኑም ጠጅ በአደባባይ ጩኸት ይሆናል፣ ደስታ ሁሉ ጨልሟል፣ የምድርም ሐሴት ፈልሷል። ከተማይቱም ባድማ ሆናለች፣ በሯም በጥፋት ተመትቷል። የወይራን ዛፍ እንደ መምታት ከወይንም መከር በኋላ ቃርሚያውን እንደ መልቀም እንዲሁ በምድር መካከል በአሕዛብም መካከል ይሆናል። እነዚህ ድምፃቸውን ያነሳሉ እልልም ይላሉ፣ ስለ እግዚአብሔር ክብርም ከባሕር ይጣራሉ። ስለዚህ እግዚአብሔርን በምሥራቅ የእስራኤልም አምላክ የእግዚአብሔርንም ስም በባሕር ደሴቶች አክብሩ። ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። እኔ ግን ከሳው፣ ወዮልኝ፣ ወንጀለኞች ወንጅለዋል፣ ወንጀለኞች እጅግ ወንጅለዋል አልሁ። በምድር ላይ የምትኖሩ ሆይ ፍርሃትና ገደል ወጥመድም በአንተ ላይ አሉ። የሰማይ መስኮቶች ተከፍተዋልና የምድርም መሠረት ተናውጣለችና። ከፍርሃት ድምፅ የሸሸ በገደል ይወድቃል፣ ከገደልም የወጣ በወጥመድ ይያዛል። ምድር ተሰባበረች፣ ምድር ፈጽማ ደቀቀች፣ ምድር ተነዋወጠች። ምድር እንደ ሰካር ሰው ትንገደገዳለች፣ እንደ ዳስም ትወዛወዛለች። መተላለፏ ይከብድባታል፣ ትወድቅማለች፣ ደግማም አትነሳም። በዚያም ቀን እንዲህ ይሆናል፣ እግዚአብሔር በከፍታ ያለውን ሰራዊት በከፍታ ላይ፣ በምድርም ያሉትን ነገሥታት በምድር ላይ ይቀጣቸዋል። ግዞተኞች በጉድጓድ እንደሚከማቹ በአንድነት ይከማቻሉ፣ በግዞት ቤትም ውስጥ ተዘግተው ይኖራሉ። ከብዙ ቀን በኋላ ይጎበኛሉ። የሰራዊት ጌታ እግዚአብሔርም በጽዮን ተራራና በኢየሩሳሌም ላይ ይነግሣልና፣ በሽማግሌዎቹም ፊት ክብር ይሆናልና። ጨረቃ ይታወካል፣ ፀሐይም ያፍራል።